በኋላ በስ ከዚህ በኋላ ህይወቴን ህይወቴን ሰላሜን ሰላሜን ትዳሬን ትዳሬን ልጆቼን ልጆቼን ልቀቅና ልቀቅና ሂድ ሂድ እኔ እኔ የኢየሱስ ነኝ የኢየሱስ ነኝ ከዚህ በኋላ ከዚህ በኋላ አቅሜ አይበላ አቅሜ አይበላ ጉልበቴ አይበላ ጉልበቴ አይበላ አንተ ክፉ መንፈስ አንተ ክፉ መንፈስ ከዚህ በኋላ ከዚህ በኋላ ቤተሰቦቼ ቤተሰቦቼ ዘርማንዘሮቼ ዘርማንዘሮቼ ያንተ አይደሉ ያንተ አይደሉ እኛ ብርሲ እኛ የኛ ቤተሰብ የኛ ቤተሰብ የኢየሱስ ነን የኢየሱስ ነን ከዚህ በኋላ ከዚህ በኋላ እሺ ለአንድ ደቂቃ ጉባኤ ሁሉ አንድ ይቆም ተቀመጡ ሲያንደ ሁሉ ሶስት ይፍራሲ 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 ተቀመጡ ሲያንደ አንዳኑ ጮሆ የሚወጣ መንፈስ አለ ግን ለአንዳኑ ሲከትን ይዟል ሰላምን ይዟል ትዳርን ይዟል እንዳትህት እንዳታገባ እንዳትወልድ ሰው እንዳትሆን ሲከትን እንዳይመጣ ያ መንፈስ ይመጣ ይመጣ እስቀኝ ከፈርግና በጌታ በኢየሱስ መልሲ በጌታ በኢየሱስ አንድ በጌታ በኢየሱስ ሁለት በጌታ በኢየሱስ ሶስት በጌታ በኢየሱስ አራት በጌታ በኢየሱስ አምስት በጌታ በኢየሱስ ስድስት በጌታ በኢየሱስ ሰባት በጌታ በኢየሱስ አንተ እሺ ምልክት ያሳይ ምልክት ያሳይ ምልክት ያሳይ ምልክት ያሳይ ሌላስ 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 ያዙ ያዙ እነን እና ዋና ተባባሪው ያዙ እሱና ሀምቱ በዛ በኩል አሁን ስመኝ አንተ ነህ ኢየሱስ አይልም ኢየሱስ ድገም እስቲ ኢየሱስ ድገም አንዴ አሁን እኔ ምልህ አላማ አንተ ምንድነው አላማ ምንድነው አላማ ከማን ያው ተጨባጭ አላማ
ጥያቄ ወለዚ ከዚህ በኋላ ከዚህ በኋላ ህይወቷን ህይወቷን በላይቻለን ህይወቷን በል ህይወቷን ህይወቷን ሰላሟን ሰላሟን ወጣቶችንም ለቅቄ ወደ ሲኦል ይወጣሉ ዳግም አልመለስም በል ሶስተቶ ተሎ ተሎ ሶስተቶ አንድ የማጨረሻ Hallelujah. Now is it? I don't give it. Mane. Ogora. I don't give it. He was one. Best of all, John. Like a toast to say. Tuna. Tell him, hit it. And. Yamadarasha. የቡዳ መንፈስ ይመታ ወይ ይመታ አሲያነ ኢየሱስ በሉሲ ኢየሱስ ድገም ሲያንደ ኢየሱስ ተነስ አሁን ስማኝ ህይወቱን ከተማውን በል ለቀቀ ወደ ሲኦል ይወርዳለሁ ሶስት ጊዜ ባህል ጩና ሂታበ አንድ የማጨረሻ ሌላ ይታል ያው ተመልከቱ ምልክቱን ሌላ ይታል ምልክቱ ሌላ ኤኖ ምልክቱ ናው ደኔ ተረስኩም እግር ናው ደኔ ከፈር ጉረት ጁን ነፍሱን በል ህይወቱን በል ዘመኑን ለቅቄ ላልመለስ እሄዳለሁ በል ሶስተ ጩና ባይል አንድ ባይል ቶሎ በል ሁለተኛ ባይል የመጨረሻ ባይል ሳቲ ብላ በኢየሱስ እባብ አምጡን እባብ አለ እዚህ ጋር የእባብ መንፈስ ና ለቁት እስቲ በተረትና ናው ደዚህ እባብ ይኸው ተመልከቱ የእባብ ዞር አድርጉ እሱ ይኸው እባብ ናው ደዚህ የእባብ መንፈስ ናው ደዚህ ይኸው ተመልከቱ የእባብ መንፈስ ናው ደዚህ የእባብ መንፈስ ነገራችሁን ያዘ የእባብ መንፈስ ዛሬ ይመታ ተረስኩም አንተ ማን አንተ እባብ ሌላስ ነፍሰ ገዳይ ተረበል ነፍሱን በል ህይወቱን በል ልጅነቱን በል ለቅቄ በል ላልመለስ እሄዳለሁ
ተረበል ሶስቴ ጮና ባይል አንድ ባይል ሁለተኛ ባይል ሁለተኛ ባይል የመጨረሻ ባይል ባይል የመጨረሻ ሳቴ ብላ በኢየሱስ ናው ደዚ ና ናው ደዚ ናው ደዚ አታስጨንቃት ድግምት ነው ማየው ዝለይ ያስጨንቅ ናው ደዚ ምን ልታረጋ ነው ልትገላት ልትገላት ነው ምን ልታረጋ ነው ምን ልታረጋ ነው ልትገላት ልትገላት ነው ምን ሰራ በሷ ህይወት ምን ሰራ በሷ ህይወት ተናገራው ከወታ እንደወጣ አሁን አዝጃለሁ ነፍሷን ልጅነቷን ህይወቷን ጤናዋን ለቀ ዳግም ላትመለስ ሶስቴ ጮና ወጣ ሁለተኛ በኃይል ሁለተኛ በኃይል በኃይል ሁለተኛ በኃይል ተረበል በኃይል የመጨረሻ በኃይል ተረበል ሳቴ ብላ በኢየሱስ ማን ነው ደስ ያለው ለጌታ ለልታ ጭብጨባ ክብር አጥቶስ ቀናበል ቀናበል ምን ልታረጋ ነው ልትገላት ማን አንተ ድግምት እባብ መርገም ሌላስ ቆይ እባብ አለ ጸጥ በለው ቆይ የምልህ ስማኝ ኢየሱስን ትችላለህ ትችላለህ ወይ ትችላለህ ወይ እንዴት ኢየሱስን ትችላለህ ተቃጠል በኢየሱስ አሁን አዝጃለሁ ነፍሷን ህይወቷን ልጅነቷን ጸጥ በል ጸጥ በል ሶስቴ ጮና ባይ ሶስቴ አልፈልግሽ እሺ አሲዞት ማን ነው ማን ኩሴ ኩሴ ማን ነው ኩሴ ማን ነው ኩሴ አልፈልግም ማን ነው ኩሴ ኮንሶ አልፈልግም ስትል አቁራት ኮንሶ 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 ላይ በረሃ ላይ ነው ያስካት አልፈልግም ስትል አሳስኳት እሺ ሌላስ ሌላስ እንድታብድ እንድትመጣ በስንት ብር ነው የተሰራው በስንት ብር ቶሎ በላ በስንት ብር በስንት ብር እንጃኮ በዛ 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 ናው ነው ደኔ ናው ደኔ ናው ደኔ ለቁት ከፍ አድርግ ሁለት እጇን ከፍ ሁለት እጇን ከፍ አድርግ ቁምና ከፍ አድርግ ሁለት እጇን እኔ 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 በቃው ነፍሷን በል ነፍሷን ነፍሷን ህይወቷን ነፍሷን ህይወቷን በል ህይወቷን ዘመኗን ለቅቄ ላልመለስ እሄዳለሁ በል ሶስቴ ጮና ባይል ሁለተኛ የመጨረሻ ሳቲ ብላ በኢየሱስ ናው ደዚ ናው ደዚ አታስጨንቃት ናው ደዚ ሳቲ ብላ ናው ደዚ ማን አንተ ማን አንተ 666 ቁምና ምልክትን አሳይ ለቁት ለቁት ምልክትን አሳይ ወደ ጉባኤ ተመልከቱ ቁምና አርፈቁም አታስጨንቃት ቆይ እሳት አለ እሳት አለ አታለ ለነቀርፋልከም ፈልከም ነው ፈልከም ይሶ የነባ ቆይ መጠይቅን መልስ 666 ነህ ቁምና መልከተን አሳይ በራስ እግር እስቴታል የታል ያው ተመልከቱ ሌላስ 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 ቁምና ሌላስ ሌላ ይታል ሌላ ይታል ናው ነው ደዚ ከፈር ግጇን ከፍ እኔኔ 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 ናው ደዚ አሁን አዝጃለሁ ነፍሷን ዘመኗን ልጅነቷን አለቀ ሶስቴ ጮና ባይል ሶስቴ ባይል ሁለተኛ ባይል የመጨረሻ ባይል ሳቲ ብላ በኢየሱስ ናው ደዚ ናው ደዚ ሳቲ ብላ በኢየሱስ ጅንካዎች ከፍ አድርጉ እጆቻችሁን ከዛሬ በኋላ እንደዚህ ይሆናል ከተማቹ ላይ ዋና ነኝ ያለው አውሬ በቅርብ ቀን ይሞታል እስጪውና ይሞታል በል እስቲ ቀናበል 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 ማን አንተ ማን አንተ ሀ ገዳይ ነፍሰ ገዳይ ምን ሰራ በሷ ላይ በመኪና ልትገላት ለማሽን ያሰብከው 15 ቀን ነው 15 ቀን ከፈርክ እኔ ምሎን በል ነፍሷን በል ነፍሷን ነፍሷን ዘመኗን ዘመኗን ህይወቷን ጤናዋን ጤናዋን ለግቄ ለግቄ ላልመለስ ላልመለስ ወደ ሲዮን ወደ ሲዮን እሄዳለሁ በል ሶስቴ ጮና ባይል ባይል ሶስቴ ሶስቴ ተለበል ሁለተኛ የመጨረሻ የመጨረሻ ተለበል የመጨረሻ ጮና አንዴ ሳቲ ብላ ባይ ለጌታ ክብር አምጡ እስቲ ናው ደዚ ናው ደዚ ማን አንተ በትምህርቷ ላይ በትምህርቷ ላይ
ቆይ በትምርቷ ላይ በትምርቷ ላይ ቆይ ነው በትምርቷ አ ጎበዝ እሺ ቆይ በደብተሯ ላይ ነው ማን ያሰራው ማን ያስደገመው መምሯ ማን ያሰራው ማን ያሰራባት መምር ወንፍራ ወንደሰ እሱን ያሰራው አስቆይ ናው ደኔ አሁን ናው ደኔ አሁን ነፍሷን ህይወቷን አይምሯን ለቀና ሶስቴ ጩውና ባይል ሶስቴ ተለበል ባይል ሁለተኛ የመጨረሻ ሳቲ ብላ በኢየሱስ ናው ደሲ ናው ደሲ ናው ደሲ ሳቲ ብላ ምን ልታረጋ ነው ምን ልታረጋ ነው ልትገላት አሁን ትሽላለህ አዎ ትሽላለህ እስቲ ግደላት እስቲ ግደላት ትሽላለህ እኛን መግደል ትሽላለህ ትሽላለህ አሁን የማዘበ ኢየሱስም ነው ምን ልታረጋ ነው አሳብ አ ገላታለህ ልጅነት ልጅነት ከመርከ እሺ አይምሮአን ይዛል አሁን ማዝመልስ ስማ ዝመል ጻጥበል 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 አይምሮአን ይዛል እሷ ከተለቀቀች ጂንካው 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 ኢየሱስ ጌታ ነው ይሄ መንፈስ እንዲህ ያለ ነው እሷ ከተለቀቀች ጉባኤ ፈወሳል ያለ ነው ይሄ መንፈስ ይመታ ዘርጉና ራሳችሁ ነው የምታዙት በኢየሱስም በሉት ህይወቷን ዘመኗን ልጅነቷን ለቀበሉት ወደ ሲኦል ሂድ በሉት ተረበል ሶስቴ ባይል ባይል ሶስቴ ጮ ባይል አሁን ተረበል ሁለተኛ ባይል የመጨረሻ ባይል ጂንካዎች የታል ክብር ለጌታ እስቲ ቱቱሉስ ሶላይ ምን መስራ አ እሺ ሰንተብር ተከፈለ ሰንተብር ተከፈለ አ 800 ሺ የ800 ሺ ብር ድግምት ይፍረስ ወይ ጂንካው ተስማማላችሁ ቀና በለው ናው ደኔ ከፋርግጆን እኔ የማዝምበል ነፍሷን በል ተለበል ነፍሷን በል ይወቷን በል ይወጣን በል ተለበል ዘመኗን በል ተለበል ለቀቄ በል ተለበል ለቀቄ በል እሄዳለሁ በል ሶስቴ ጩና ባይል ሶስቴ ባይል አንድ ባይል ሁለተኛ የመጨረሻ ባይል ሳቲ ብላ በኢየሱስ ማናተ እ እስቲ እንደ ባብ ሂዳው ተለበል ጉባኤ በጌታ በኢየሱስ ማትሉ በጌታ በኢየሱስ ሄ ተለበል ና ተነሳው ህይወቷን ሰላሟን ቤተሰቦቿን ከተማውን ለቀ ሶስት ጊዜ ተለበል ጭንት ተለበል ቀጥል አንድ የመጨረሻ
Hallelujah. እዚ ሁሉ ባንዴ አንሱ ዚጋ አንሱ ሁሉ ባንዴ እዚ አቆሙ ሁሉ ነው ይወጣል ሰላሙን በሰቦቹ ተለበል ሶስት ጊዜ ጮታ ጮታ ተለበል አንድ ቀጥል አንድ ቀጥል አንድ አንድ የማጨረሻ